የጦር መሳሪያ ያዙ ሰዎች፣ ህዝብን በአደባባይ የሚገሉ ሰዎች፣ የክተት አዋጅ የሚያውጁ ሰዎች ግን አጠገባቸው ላይ ተቀምጠው ሳቸው ጥበቃ እየመደቡ ነው። ህዝብ ደግሞ እየሞተ ነው። እኛ እጃችን ላይ ጦር መሳሪያ የለም። እኛ እጃችን ላይ ያለው መሳሪያ ህዝባችን ነው። መንግስት እየሞተ የማይታገሱ ከሆነና ንጹሃን ዜጎችን የሚሰበስቡ ሰው ቤት ከሆነ ህዝብንስ የሚገሉ ሰዎች እንዴት ነው የሚመለከቱት ነው? ህዝብንስ የሚያሸብሩ ሰዎች እሳቸው እንዴት ይመለከቱታል ነው? ይሄ ነው እኛና እሳቸውን የማያስማማን። ለዚህ ነው ግልጽ ጦርነት የታወጀብን። ስለዚህ ወደ እስር ቤት ስንጣል አንዱ የዚህ የግልጽ ጦርነት አንዱ ምክንያት ነው። እንግዲህ ከዚህ በኋላ ሳናጣራ እናስርም ብለው ነበር ጠቅላይ ሚኒስትሩ ሲናገሩና በተለይ ደግሞ ጠቅላይ ሚኒስትሩ ወደ ስልጣን በመጡበት ሰዓት በመጀመሪያው እንግዲህ ቃለ መሐላ ሲፈጽሙ በፓርላማ ተገኝተው ባደረጉት ንግግር የብዙዎችን ቀልብ ለመሳብ ችለዋል። ከዛም በኋላ በተለያዩ መድረኮች ላይ በሚያደርጉት ንግግርም ሳናጣራ እናስርም ተብሎ ነበር። እናንተ 4 ወር ከ6 ቀን ያህል ታስራችሁ በመታወቂያ ዋስ ነው የተለቀቃችሁት። ሳይጣራ እንዲሁ ነበር የታሰራችሁትና ከዚህ ጋር ያለውን ነገር እንድትገልጸዋል። ልክልሽ ያው ቀደም ሲል ቀደም አንቺ ተቃቅሰሽው እንዳለፍሽው በተለይ ሰኔ 16 ጠቅላይ ሚኒስትሩ 2010 ላይ ወደ ስልጣን ሲመጡ ይዘውት የተነሱት ሐሳቦች በተለይ በኢትዮጵያን ላይ ከፍተኛ የሆነ አዲስ ተስፋ ይመጣል የትላንትናውን የጨለማ አገዛዝ ምናልባት እድል ብንሰጣቸው የሚል እንደምታ ነው በህዝብ ውስጥ ያለው። ህዝብ ሰኔ 16 ድጋፍ የተደረገበት ነው መጋቢት ላይ ነበር አይደለ ወደ ስልጣን የመጡት። እንደውም እሱን ካነሳህልኝ መጋቢት ወደ ስልጣን መጥተው ሰኔ ላይ እንግዲህ ያለንን ድጋፍ እንገልጻለን ከዶክተር አብይ ጎንነን በሚል ታይቶ በማይታወቅ መልኩ የድጋፍ ሰልፍ ተደርጎ ነበር። ዋንኛ አስተባባሪ ደግሞ አንዱ አንተ ነበርክ። እስቲ መልሰንና ወደዛ ለምንድን ነበር ለማስተባበር ወስነህ የገባኸው? ያኔ ስታየውና አሁን ላይ ደግሞ ጊዜ ደግሞ እንደሚባለው አሁን ላይ ስታየው አነጻጽረህ እንድታይልኝ። እሺ መልካም። እሱን ለውሱ ከሱ ልጀምር ብዬ ነው ነው በዋናነት ቀደም ሲል እንደምታዩ ያለፉት 27 ዓመት አሁንም ኢህአዴግ ነው የገዛን ያለው የተለወጠ ነገር የለም። ያለፉት 27 ዓመት ግን በአንድ ፓርቲ የበላይነት ፍጹም ተቋማትን ተቆጣጥሮ ጸረ ዲሞክራሲ የሆነ እንቅስቃሴ ውስጥ በተለይ በሐሳብ ብዛነት ምናምን ታጋዮችን እስር ቤት ሲጥሉና ከፍተኛ የሆነ ሰብአዊ ጥሰት ሲፈጸምብን ድብደባዎችና መከራዎችን ስናይ ነበርን ሰዎች ነን። ይህንን ሰልፍ ያዘጋጀው ከዚህ እስር ቤት ውስጥ የወጡ ሰዎች ናቸው። ደግሞ ልዩ የሚያደርገው ይሄ ነው። ስርዓቱ ተለውጧል ማለት ሳይሆን ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጡ ይዘውት የተነሱት አለ ኢትዮጵያዊነትን ትላንትና ዛሬም ብሎ የተነሱት ስንሞትም ኢትዮጵያዊ ነን፣ አሸባሪዎች እኛ ነን፣ ጥፍር ነቃዮች እኛ ነን፣ ህዝቡን ስናሰቃይ ነበር ነው እኛ ነን፣ ህዝቡን በድለናል፣ ይቅርታ ምን ጠይቃለን ያሉት። ህዝብ ደግሞ አርቆ ሐሳቢ ይቅርታ የሚጠይቀውን አይበቀልም። እኛም ከህዝብ ውስጥ የወጣን ልጆች ነን፣ የህዝብ ልጆች ነን። ስለዚህ እድል እንስጣቸው ብሎ ነው ህዝቡ የወጣው። እስቲ ወደ ተሻለ ነገር ካሸጋገሩ እድል እንስጣቸው ብሎ ነው። ሐሳባቸውን አላየም። ሐሳባቸውን አይቶ ነው እንጂ ተግባራቸውን አላየም ህዝቡ። እና እዛ የድጋፍ ሰልፍ በዋናነት ሰኔ 16 እንደግፋቸው እድል እንስጣቸው ስንል ሐሳቡንም ያመነጨው ነው። ኮሚቴዎች ከተለያዩ ሰዎች ጋር ኮሚቴዎች ፈጥረን ህዝባችንም በጣም ባጭር ቀን ውስጥ ሰፊ የሆነ ቅስቀሳ አድርገን ጥሪያችንም ሰምተው በሰዓቱ እንዲወጣ የተገደደው ትላንት ሲታሰሩና ሲደበደቡ በነበሩ ሰዎች ስለጠራ ነው። አንዱ የሐሳቧ ምንጭም እኛ ነን። ከኔ ጋር ግን ሌሎች ኮሚቴዎችም አሉ። አብዛኞቻችን በእስር ቤት ውስጥ ያሳለፍን ሰዎች ነን። ለዲሞክራሲ ብለን ብዙ ዋጋ የከፈልን ሰዎች ነን እና በእኛ አካባቢ ደግሞ መጠራቱ ደግሞ ልዩ ያደርገዋል። ሰው የበለጠ እምነት እንዲኖረው ያደርጋል። ምክንያቱም እናንተ ዋና የዛ የተጎጂዎች አካል ስለሆነ ነው። ስለሆናችሁ እናንተ ደግፍ ካላችሁ ሌላኛው ደግሞ ከእናንተ ጎን ለመቆም
ወደ ኋላ አላለም። በትክክል በተግባርም አሳይቷል። በትክክል ህዝባችንም አኩልፎናል። አደባባይ ላይ ወጥቶ ጮዋ የሆነውን ጥያቄ ኢትዮጵያዊነትን አቀንቅኖ ተስፋ ሰንቆ ነገን ብሩህ ነገር ያለው ብሎ ድጋፍ ሰጥቶ ለቤቱ ገብቷል። ይሄንን ያደረገው ኢህአዴግን ደግፎ አይደለም። ይሄንን ያደረገው ህዝቡ ሐሳቡን ደግፎ ነው። ጠቅላይ ሚኒስትሩ ይዘውለት የተነሱትን ሐሳብ ገና ያላየውን ሐሳብ አይዋለው ብሎ ነው እድል ነው የሰጣቸው። ተስፋውን ነው የደገፈው ህዝቡ። እኛም ተስፋውን ነው እንደግፋቸዋለን። ይሄ በሆነበት ሁኔታ ላይ ጠቅላይ ሚኒስትሩ ሳናጣራ እናስረም ማሸባሪዎችም እኛ ነን በዚህ በተወገዘ አዋጅ መልሰን እኛ ሰውን ከሰም ብለው ድጋሚ በምክር ቤት ላይ ይሄን ንግግር በሚያደርጉበት ሰዓት ሁላችሁም ደግሞ የምታውቁትና የኢትዮጵያ ህዝብ የሚገነዘበው ነው። ካለፉት አንድ አመት ወደዚህ ግን እየመጣ ያለው እሳቸው ራሳቸው በምክር ቤት ያወገዙት አዋጅ እሳቸው ጥፍንቅልናልና ይቅርታን ጠይቃልን ያሉበትን ሂደት መልሰው ዛሬ ማከዳቢን በመቀባት አዲስ አበባ ፖሊስ ላይ ደግሞ መልሰው ይዞት መጥቷል። ስሙን በመቀየር ትላንት ሲጠቀሙበት የነበረው የጸረ ሽብር አዋጅ ዛሬም ሰዎች እየተሰቃዩበት ትላንት በጸረ ሽብር ኢንሳ ውስጥ ሲበደል የነበረ ተቋም ዛሬም እዛ ውስጥ ያሉ ተቋም ከፍተኛ የሆነ ሰብአዊ ጥሰት እየተፈጸመ ነው። ስለዚህ ለውጡ ሐሳቡ ራሱ ተጨናቅፏል። የደገፋቸውን ህዝብ ክደውታል። የደገፋቸውን ህዝብ በስርዓት አልበኞች ደንን የደንነት ስጋት በሚሰማው አካሎች ህግና የህግ ስርዓት በማይገዛቸው አካሎች ምቹ መደላደል እየፈቀዱላቸው ብዙሃኑ ሰላም ወዳድ ህዝባችን ግን በእነዚህ ኃይሎች ክህደት እንዲፈጸምባቸው እሳቸው በሩን ከፍተውታል። ለዚህ ምክንያት ነው አስረጂ ምክንያት ነው መተለው ምንድነው? ለዚህ አስረጂ ምክንያት ነው ምንለው ከዚህ በፊት ሰኔ 15 ላይ በተፈጠረው የከፍተኛ የመንግስት አመራሮች ግድያ የባህርዳሩ አብዛኛው ሰው የታሰረው ሆን ተብሎ ሰዎች ተመርጠው በተለይ በማንነታቸው በተለያየ ተቋም ላይ ሲንቀሳቀሱ የነበሩ ሰዎች የመብት ጥያቄ የሚጠይቁ ሰዎች እነዚህ ሰዎች ናቸው ተመርጠው በዋናነት ለምሳሌ ማንሳት ፍንችል የዚህ የደራ ኮሚቴ የማንነት አስመላሽ ኮሚቴ የቀድሞ የመከላከያ ሰራዊት ተቀናሽ እነሱ ማህበር አቋቁሞ የሚታገሉ ናቸው። የቀድሞ እንደዚሁ የፖሊስ አባላት እንደዚሁ ከአሶሳም የመጡ የአማራ ብሔራዊ ንቅናቄ ከፍተኛ አመራሮችና አባሎች እንደዚህ አይነት ሰዎች ተሰባስበው ነው የጀነራል አሳምነው ጽጌ ባለቤት እሳቸው አሸባሪ ባለቤታቸው ደግሞ የሽብር ተባባሪ የተባሉ ነው። እንግዲህ ድራማ እየተሰራ ያለው እኛም የዛው ሰለባ ነን። የባላደራው ምክር ቤት አመራሮችና አባላት እንደዚሁ ሐሳባቸውን በነጻነት የገለጹ በሙሉ ለምሳሌ አሁን ይሄ የበቅርብ ጊዜ የተጠለፈው ትግል በሚል መጽሐፍ ያሳተሙ ሰዎች መጽሐፍ አዘዋሪዎች ከቨር ሁሉ ሰርተዋል ተብሎ የታሰሩ ሰዎች ሐሳቡን በነጻነት መግለጽ ራሱ ወንጀል ነው፣ በሽብር ተከሷል። ሐሳባቸውን ገለጻቸው ሐሳቡን የሚገልጸው ሌላ ነው፣ ህትመት የሚያትመው ሌላ ነው፣ የሚሸጠው ደግሞ ሌላ ነው። እነዚህ ኃይሎች ናቸው እየታፈሱ ያሉት። ለምን ትሸጣለህ? ለምን ታትማለህ? እኛ እኮ የኛ የምክር ቤት አባሎች የባላደራው ምክር ቤት ከዚህ በፊት ባነር መስቀላት ይችላል ተብሎ ታስሮ ነበር። ባነር መስቀላት ይችላል ተብሎ ሰው እየታሰረ በአደባባይ ደግሞ ሰው የሚገደልና የሰውን የጎተቱ የሚሄዱ ሰዎች ደግሞ የህግ ሽፋን ይሰጣቸዋል። የባላደራው ምክር ቤትን ስታነሳ መረር ያለ ንግግርም ተናግረዋል። ጠቅላይ ሚኒስትሩ እንግዲህ በምርጫ መገናኘት እንችላለን ባላደራ ምናምን ስለምትሉት ነገር ግን እሚል ትንሽ ጠንከር ያለ ነገር ተናግረዋልና ምንድነው እንደዚህ ሊገድ አልዋጥ ያላቸው ለምንድን ነው ለታስባለህ? ምክንያቱም ድጋፍ በማድረጉ ላይ ዋንኛ መሪቷና የነበርክ የድጋፍ ሰልፉ ከዛ በኋላ ሐሳብን በነጻነት መግለጽ ብለህ ከዚህ ቀደምም ብዙ ውጣውረዶችን አይተሃል። ገፈት ቀማሽ እንደሚባለው ያለፈውን ስርዓት ታግለሃል። አሁንም ለውጥ አልመጣም ብለህ ስታስብ እየታገልክ ነው አይነትና መንገዱ ይለያይ እንጂ
ምንድነው ባላደራው እንደዚህ ደመ መራራ ይሆነው? ባጭሩ ህዝባዊነትን ስለሚያነግብ ነው። ሌላ አይደለም መርሁ ባላደራው ውስጥ ያሉ ታጋዮች ከኛ ሰብሳቢ ከምክር ቤቱ ሰብሳቢ ከጋዝተኛና የሰባ መብተሟጋች እስከንደነጋ ጀምሮ ያሉት ሰዎች በእውነት ለመናገር ህዝብና ህዝባዊነትን ከራሳቸው ጥቅም በላይ ለህዝብ ጥቅም የሚዋደቁ ሰዎች ስለሆኑ እነሱ ማቃሉኝ ያምናቃለን። ሰብሳቢያችን እንደምታቂው ላለፉት 10 አመታት ለዲሞክራሲ ስርዓት መዋለት እስር ቤት ውስጥ በሰዎችን በትኖ ሲሰቃይ ነበር ሰው። አብዛኞቻችን ደግሞ የሱን አራ እየተከተልን እዚህ መጣን ሰዎች ነን። ስለዚህ ይሄ ጉዳይ አስደንግጣቸዋል። ሐሳቡ ራሱ ሲነሳ በእኛ አካባቢ ውስጥ ደግሞ ሲነሳ በእንደዛ አይነት ሰዎች ተሰብስቡ ሲነሳ ራሱ ያስደንግጣል። ኢፍትሃዊና ፍትሃዊ ነው አሁን በሐሳብም እየተጣሉ ያሉት። ስለዚህ ሳቸው ከመነሻው ወደዛ ውስጥ ግልጽ ጦርነት እንገባለን ያሉበት ምክንያት አንደኛ መርህ አልባ ናቸው። ሁለተኛ ነገር ደግሞ ሰብስቡ በራሱ ይዞት የመጣው ሐሳብ መመለስ ስለሚያቀታቸው አስፈራቸዋል። ለመመለሱም ብቁ ስላልሆኑ ከጦርነት ውጪ ከሰይፍ ውጪ ሌላ ምክንያት የለኝም ብለው ከማመን የዘለለ ትርጉም ያለው ነገር ቢናገሩ አይገርም። በሐሳብ የምናምን ሰዎች ቁጭ ብለን በሐሳብ መከራከር እንጂ ግልጽ ጦርነት እናውጅባቸዋል አይባልም። ለምሳሌ ቀደም እንደነገርኳችሁ እኛ ሰኔ 16 ተሰልፉን አዘጋጅተን ሐሳባቸውን ያን እየሰንደግፍ የኤርትራ ፕሬዝዳንት ቤተ መንግስት ግብዣ ነበር በሳምንቱ አካባቢ መስለኛል እና 200 300 ሰዎች በሚጠሩበት ሰዓት የሰኔ 16 የሰልፍ አዘጋጅ ኮሚቴዎች ተብሎ ተጠርተናል። እኔም በዛ ቦታ ላይ ተገኝቼ ነበር። ሳቸውን ሐሳባቸውን ሰንደግፍ ቤተ መንግስት ነው ያበዙ። የአዲስ አበባ ነዋሪ ጥቅም ያሳስበናል። የአዲስ አበባ ህዝብ እየተገፋ ነው። የህዝባችን ጥቅም የኛ ጥቅም ነው። እኛ ከህዝብ የወጣን የህዝብ ልጆች ነን። ህዝቡ ደግሞ የሰጠን አደራ አለ። ይሄንን በአግባቡ ካልመለሳችሁ ከህዝባችን ጋር ሆነን እንታገላችኋለን ብለን ባላደራን ስንቋቁም የግር እሳት ሆነባቸው እስር ቤት ከተቱ። እሳቸው ሲደገፉ ነው እንጂ ቤተ መንግስት ሰው የሚጠሩት። እሳቸውን ሲቃወሙ እስር ቤት እንደሆነ በእኛ ማሳየት ይቻላል። በእኔ ማሳየት ይቻላል። ስለዚህ ያለው ለውጥ የተባለውም እሳቸው ድጋፍ ጋር ተያይዞ ነው ማለት ነው። ቀልብ ሰውታል። እሳቸው ማሞገስ ነው። ደካማ ጎናቸው እሳቸው መመስገን እንጂ እሳቸው መወቀስ የለብኝም ብሎ የሚያምኑ ይመስለኛል። ለዚህ ሀገር አንድ ግለሰብ ናቸው። እኔም አንድ ግለሰብ ነኝ። እኔም አትሳባለኝ እሳቸው ማሰባላቸው። ለዚህ ሀገር ሁለታችንም እንጠቅማለን። አንድ ሐሳብ ግን አሸናፊ ነው ተብሎ ግን ሊጫኑብን አይገባም። ህዝቡ ተላንት የደገፋቸው ሐሳባቸው ሊጭኑበት ሳይሆን ከህዝቡ ውስጥ የመጣውን ሐሳብ ሊያሸክማቸው ነው። እሳቸው ከህዝቡ ውስጥ የወጣውን ሐሳብ ይሸከማሉ እንጂ የእሳቸውን ሐሳብ የመደመር ሰንሰለት ብለው ለያው ላይ የግፍ ጭቆና አዲስ የሆነ ያገዛዝ ስልት ከዘር ክፍፍል የወጣ ድጋሚ መልሶ በአዲስ ህብረበሪያ መስሎ ለጭቆና በር መክፈት ህዝቡ እድል አይፈቅድም። ህዝቡ ሐሳብ አለው። ሐሳቡ ሊያዳምጡት ይገባል። ህዝቡ ተገፍቷል። ህዝቡ ኢትዮጵያና ኢትዮጵያዊነትን እውነተኛ ፍትህ ይፈልጋል። እኩልነትን ይፈልጋል። እውነተኛ ዲሞክራሲ ስርዓት ይፈልጋል። ይሄንን ደግሞ ህዝቡ የሚያመጣለት እውነተኛ መደላደል፣ እውነተኛ ተቋማትን በመገንባት ከሁሉም ጋር ሁሉን ያቀፈ ምክክር በመፍጠር እንጂ ድንገት የተወሰኑ ማህበረተኞች የተወሰነ ቡድን ተሰባስቦ የሚጭኑ አስተሳሰብም ህዝቡ አይቀበላቸውም። ይሄ ሊሰመር ይገባል። ኢትዮጵያ ውስጥ በጣም አርቆ ሐሳቢ ነው። የሚያዋጣውንም ያውቃል። እኔ አዋጣሃለሁ ብሎ መናገር፣ እኔ አሸጋግራለሁ ብሎ መናገር ተገቢ አይደለም። እና ይሄ መስመራቸው ምናልባት ከኛ ጋር ስለማያስማማቸው ግልጽ ጦርነት ብለው ቅድም አንቺ ጠየቅሽኝ የታወጀው በዚህ ነው። ሐሳባቸው ላይ ስለማንግባባ ነው። በሁለተኛ ነገር ደግሞ ሰኔ 15 ችግሩ ከተፈጠረ በኋላ ወደ ኋላ ስመለስ በምክር ቤት እኛ ከታሰርን በኋላ ይመስለኛል ምክር ቤት ላይ ተናግረው ነበር። መንግስት እየሞታ አይታገስም ብለው መንግስት እየሞታ አይታገስም ብለዋል። እንግዲህ እኛ መንግስት ገዳዮች አይደለንም። እኛ የሐሳብ ነው ያዝነው። የጦር መሳሪያ እጃችን ላይ የለም። ህዝቡ ያውቃል። ውሏችን ያውቃል። ከማህበረሰቡ ከዚሁ ከማህበረሰቡ የወጣን ሰዎች ነን።
ሐሳብ ግን እጃችን ላይ አለ። በሐሳብ መነጋገር እንችላለን ብለን በራችን ከፍት ነው። የጦር መሳሪያ ያዙ ሰዎች፣ ህዝብን በአደባባይ የሚገሉ ሰዎች፣ የክተት አዋጅ የሚያውጁ ሰዎች ግን አጠገባቸው ላይ ተቀምጠው እሳቸው ጥበቃ እየመደቡ ነው። ህዝቡ ደግሞ እየሞተ ነው። መንግስት እየሞተ የማይታገሱ ከሆነና ንጹሃን ዜጎችን የሚሰበስቡ ሰው ቤት ከሆነ ህዝብንስ የሚገሉ ሰዎች እንዴት ነው የሚመለከቱት ነው? ህዝብንስ የሚያሸብሩ ሰዎች እሳቸው እንዴት ይመለከቱታል ነው? ይሄ ነው እኛና እሳቸውን የማያስማማን። ለዚህ ነው ግልጽ ጦርነት የታወጀብን። ስለዚህ ወደ እስር ቤት ስንጣል አንዱ የዚህ የግልጽ ጦርነት አንዱ ምክንያት ነው። ባላደራው እንደምታስተውሱት መጋቢት አንድ ላይ ህዝብ የመረጠው መንግስት እስኪመጣ፣ ህዝብ የመረጠው ካንቲባ እስኪመጣ ብለን ጥያቄ አመጣን። ይሄን ጥያቄያችን ደግሞ ህጋዊና ሰላማዊ በሆነ መንገድ እንንቀሳቀሳለን ብለን ነገም ይሄን ግን አንቀበለውም ብለው ሰይፍ ነው የተማዘዘው። እኛ ግን ኃይላችን እግዚአብሔር ነው። እኛ እጃችን ላይ ጦር መሳሪያ የለም። እኛ እጃችን ላይ ያለው መሳሪያ ህዝባችን ነው። ለህዝባችን እየሰጠን መታሰርም ካለ እየታሰርን እየወደቀን እየተነሳን ይህንን ትግል እስካሁን እዚህ አካባቢ አድርሰናል እና ከዚህ በኋላም ተስፋችን እግዚአብሔርና ህዝባችን ነው። በዚህ ሁኔታ ላይ ነው እንግዲህ እስር ቤትም ልንጣል ምክንያት ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።